ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። ዛሬ ለየት ያለ እንግዳ እዤላችሁ ቀርቤ ያለሁ። ይህ እንግዳ ማን ነው? በጣም እናንተም ብዙ ነገር የምትማሩበት በብዙ መከራ ውስጥ አልፎ ለዛሬ ቦታ የደረሰ ታላቅ እንግዳችን ነው። እንግዲህ ሁሌ እንደምንለው ሁላችንም የምናደርገው አስተዋጽኦ ለሀገራችን ሰላም ትልቅ ነገር ስለሆነ ሁላችንም በያለንበት ሀገራችንን እንጠብቅ የዛሬ መልእክታችን ነው። ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። እንግዲህ ከአፍታ ቆይታ በኋላ ተመልሰናል። ውድ የኢቲአርቲ ሚዲያ ቤተሰቦች፣ የዛሬ እንግዳችን ዘማሪ ዲያቆን አስናቀ ደረጀ። ዘማሪ ዲያቆን አስናቀ ደረጀ፣ ጥሪያችን አክብረክ ወደ ኢቲአርቲ ሚዲያ ስቱዲዮ ስለመጣክ እጅግ አድርጌ አመሰግናለሁ። እናንተም ደግሞ ለዚህ ለተቀደሰ ዓላማ ጠርታችሁኝ ስለጋበዛችሁኝ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ያክብርልን። ቁጥር አራት ዝማሬ ባለፈው ተመርቋል። ስለሱ በሰፊው እንጨዋወታለን። አድማጭ ተመልካቾቻችንም ዛሬ ብዙ የሚማሩበት ፕሮግራም ነው ብዬ ተስፋ አደርጋለሁ። አስናቀ፣ የት ተወለደ የት አደገ? አገልግሎት የት ጀመረ? እንግዲህ እኔ የተወለድኩት ያው ተወለድኩ ልበል እንጂ ቦታዬ ይሄ ቦታ ተብሎ የሚታወቅ አይደለም። ግን ምዕራብ ሸዋ አምቦ ከተማ ተወልጄ ጉደር ላይ ነው ያደግኩት። ከጉደር በኋላም ደግሞ አሁን እዚህ አዲስ አበባ እገኛለሁ። አገልግሎትም እዛ ነው የተጀመረው? አዎ፣ አገልግሎቴም የተጀመረው ጉደር ላይ ነው። ጉደር በደብረ ሕይወት ካቴድራል ቅዱስ ገብርኤል ቤተክርስቲያን በህፃናት ሰንበት ትምህርት ቤት፣ ከዛ በአዋቂ፣ ከዛ በድቁና እያልኩኝ ድቁናም በሰሞነኝነት ያገለገልኩበት ቦታ ነው። ብዙ ጊዜ የተለያዩ መድረኮች ላይ ሲሰማ ለቅዱስ ገብርኤል ያለክ ፍቅር በጣም ከፍ እንዳለ ሰማለሁ። እና ምናልባት ተወልደ ያደግክበት አገልግሎት የጀመርክበት ቦታ ስለሆነም ነው? አዎ፣ ይገርማል። እኔ ለመላኩ ለቅዱስ ገብርኤል የተለየ ፍቅር አለኝ። ያደግኩበት ደብር ቅዱስ ገብርኤል ቤተክርስቲያን ነው። የክርስትና ስም የሚገርም ኃይለ ገብርኤል ነው። እንደገና ደግሞ ድቁና የተቀበልኩት ድቁና ያገኘሁት በብፁዕ አቡነ ገብርኤል ነው። እና ይሄ የተገጣጠመ ነገሮች ስላሉኝ እንግዲህ እንዲያውም በቅርብም ካሴቴን ያስመረኩት በገብርኤል ዕለት ነው። ብዙ ነገሮች ደስ ይላል። አይ ደስ ይላል በጣም ብዙ ጊዜ እንደው ስላንተም ከዚህ በፊት የተገናኘንበት ጊዜ በጣም ሩቅ ነው። በአገልግሎት ተገናኝተን ነበር። ከዚህ ጠረፍ ቦታ ድረስ ሄደን አብረን የሆነ ጉባኤ ላይ አብረን ነበርን። እና ብዙ ሰዎች ስሰማ በጣም ታታሪ ነው በአገልግሎት ይባላል። በተለይ የጋምቤላም በረሃ አሶታል ይባላል። እስቲ ስለ ጋምቤላ አገልግሎት ህይወት ያጫውተን። በእርግጥ ኢትዮጵያ ውስጥ ያረገጥኩበት ቦታ የለም። ብዙ ቦታ ሄጃለሁ። በሰሜንም፣ በደቡብም፣ በምዕራብም፣ በምስራቅም፣ መሀል መሀሎችንም፣ ሁሉንም ቦታ ሄጃለሁ። ጋምቤላ ለየት የሚያደርገው ብዙ ገጠመኞች አሉኝ። ብዙ ጊዜም ተደጋጋሚ እጅ አገልግያለሁ። ከዚህ አንጻር ያው እንደውም እንደ ሀገረ ስብከቴ ነው የሚቆጠረው። ቦታም እዛ ላይ አገልግሎቱ በሰፊው ስለተካሄደ ቦታ ነው እንዴ እስከ መባልም ድረስ እንደ ሀገሬም እስከ መጠራት ድረስ የተዋወቅኩበት ቦታ ነው። ብዙ ላይፎችንም አሳልፌበታለሁ። ከአቡነ ሩፋኤል ጋር ጥይት ተተኩሶባቸዋል? አዎ። የት? እንዴት? ከጋምቤላ ወጥተን በምዕራቡ በኩል ወደዚህ በኦሮሚያ ክልል አድርገን ዲማ የሚባል ሀገር አለ። ዲማ የሚባል ሀገር ያው የጋምቤላ ክልል ነው፣ ግን ዞረ ነው የምትገባው። መሽቶብን ከሌሊቱ 4 ሰዓት 5 ሰዓት የሚባለው ጫካ ውስጥ ገብተን አሻሮ የሚባል ሀገር አለ። ማለት በረሃ ነው። በጣም አስፈሪ ቦታ ነው። ሱርማዎች ነው ያሉት። ይሄ ነው እኔ፣ አቡነ ሩፋኤል፣ አንድ መምህር ኤርሚያስ የሚባል አለ፣ መምህር ጥላሁን ሶሬሳ የሚባል አለ፣ ሌሎችም አባቶች ነበሩ። በአንድ መኪና ውስጥ ተያይዘን ነበር። ይሄ ነው ስንሄድ ከሌሊቱ 6 ሰዓት ላይ እዛ ጫካ ውስጥ ገባን። ጨለማ ነበር፣ መብራት የለም፣ ምን የለም። ጭቃ ነበር ያዘን። እዛ በጣም እየታገልን ከጭቃው ለመውጣት ቦታውም ጠፍቶብን ቦታውን ለመፈለግ መኪናውን እየታገልን እያለ ሱርማዎች መጡብን።
እዛ ወቅት ደግሞ በጣም ሱርማ አበሾችን እየገደሉ ባሉበት ወቅት ነበረ። ከዛ እንዳጋጣሚ ስንሄድ ጥይት ምናምን ድምጽ ሰማን። በጣም አስቸጋሪና ከባድ ነበር። ዛን እሳቸውም የመጀመሪያ ቀን ሲፈሩ ብዙ አገር አገልግሏል በጣም ደንግጠው ምንድነው የመጣብን ብሎ እስከማለት ድረስ ደንግጠው እንትን ያሉበት በቃ የተሳቀቁበት ነበር። በወቅቱ ሹፌሩ መኪና ስር ገባ። መምህር ጥላውን ጫካ ውስጥ ሳር ውስጥ ለጥ ብሎ ተኛ። አሁን አባ ማን ነበሩ? አባ አሁን ቤሩት ነው ያሉት፣ ኩዌት ነው ያሉት። አባ በርናባስ ይባላሉ። አባ በርናባስ ዛፍ ላይ ወጡ። ማን ይቀራል? እኔና አቡነ ሩፋኤልና ኤርሚያስ ሶስታችን ቀረን። መኪናው ጋር ስንቀር መጡ፣ ሱርማዎቹ መጡ። ከዛን ኤርሚያስ ደንግጦ ከኋላ የሆኑ አስበው፣ የኔ ሰውነት ኤርሚያስን ሲሸፍን መብራት እንዲህ እያበራ ማን ነው ማን ነው ማን ነው ይላል። ኧረ እባክህ መብራቱን አጥፋ እንዳታስገድለኝ ይለዋለሁ። እሱም ደንግጦ የሚያደርገው አያውቅም ነበር። እና እዛም መጡ እየተተኮሱ ምናምን መጡ። ከዛን ሲያዩን አቡነ ሩፋኤል ጸሎት ላይ ነበሩ። ከዛ ሲያዩቸው ይሄማ እግዚአብሔር ነው አሉ በቋንቋቸው። አየዋቸውና በጣም አቡነ ሩፋኤል ያስፈሩ ነበር። በጣም ግርማ ሞገስ አላቸው። ይሄማ እግዚአብሔር ነው እግዚአብሔር ነው ሲሉ መኪና ስር የገባው ደንግ በቃ ቋንቋውን ስለሚያውቅ ብድግ ብሎ ወጣና ምንድን ነው ምናምን ይነጋገራሉ። በቋንቋው ሲነጋገሩ መንገድ ጠፍቶብን ነው ምናምን አሉ። ከዛ መንገድ መሩን። ሳር ውስጥ የተኛውን መጣ፣ ዛፍ ላይ የወጣው እንደ አጋጣሚ ወረዱ። እሳቸውም እዛ ወደ አሻሮ ገባን። ሸኝቷችሁ ማለት ነው? እነሱ ሸኙን፣ መንገዱን ከፋፈቱልን፣ ገፉልን መኪና። እዛ ወደ አሻሮ ገባን። በወቅቱ ያስደነግጣል በጣም ብዙ ነው የገጠመን እዛ ጋምቤላ ላይ። እንደገና ደግሞ ተመልሰን አሻሮ አገልግለን ተመልሰ ስንወጣ ደግሞ በቀን ላይ ትኩስ ነበር እና ሞተረኞች ሞተር አንድ ሞተር ላይ አራት አምስት ሆኖ ነው እየተነዳ የሚኬደው እና ሱርማዎቹ ሞተር ላይ ከኋላ ያለውን እመታለሁ ካሉ ይመታሉ። እና አንዱ ተገሎ በዛ መሀል ቁጣ ተነሳ በአበሾች መሀል። እንዴት በቃ እስከ መቼ ነው ምን ሞተው ምናምን መከላከያ ስለምንድን ነው የማይከላከልልን ብሎ በጣም ቁጣ ተነሳ። እሱን ለማብረድ ደግሞ አቡነ ሩፋኤል ተጠርተው ካለንበት ወደዛ ስንሄድ በእኛ ላይ ሩምታ ጥይት ሩምታ እዛን እሱንም አልፈን ወደ ዋናው ከተማ ዲማ የሚባል ገባን። እንደዚህ ብዙ ነገሮች ይገርም። በጣም ውጣ ውረደው በጣም ብዙ ነው። በጣም በጣም ምናልባት መድረክ ላይ ሲቆም ካሴ ሲወጣ ያለ ውጣ ውረደ የሚመስላችሁ ሰዎችም አሉና በአገልግሎት ብዙ ነገር አለ። እባቦችን እባብ በጣም በእኛ ላይ ይሄዳል። ተኝተን ትልቅ እባብ አልፎብናል። ጨብጠናል ዱላ መስሎን እባብ። አዎ እና ብዙ ነገር ነው። ምናልባት አሁን አራተኛ ቁጥር አውጥታል የመዝሙር አልበም አይደል? ሶስቱ ምን ምን ይሰኛሉ? ብዙውን ጊዜ ሰዎች እኔን አያውቁኝ፣ መዝሙሩን ያውቁታል እርግጠኛ ነኝ። ቁጥር አንዴ ግሩም ነው ድንቅ ነው እግዚአብሔር የሚል መዝሙር ነው። ቁጥር ሁለቴ ሁሉን ቻይ ስለሆንክ ነው የሚል ነው። ርዕሶቹን ነው እየተናገርኩ ያለሁት። ቁጥር ሶስት ደግሞ ድል አድራጊና አሸናፊ ወይም ደግሞ ብዙዎቹ እዚህ ቁጥር ሶስት ላይ የሚያውቁት እንባዬ ታበሰ በልጅሽ ድንግል እመቤቴ በምልጃሽ የሚለው ዝማሬ እሱን ነው የሚያውቁት። በአብዛኞቹ ደግሞ በኮሌክሽን የአውደ ዓመት መዝሙር በደንብ ያውቁታል። በኮሌክሽኑ ያውቁኛል። ምናልባት በድምፅ አውቃችሁት በመልክ የማታውቁት አስናቀ ደረጀ እሱ ነው። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ የሚለው ያው እስቲ ለምን በዜማ አንለውም? እስቲ የመጀመሪያውን አዝማች ብቻ የዓለምን በደል የሰውን ግፋይቶ ዘጠና ዘጠኙን መላእክቱን ትቶ አገኘነው ዛሬ በበረት ተኝቶ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ እያለ ሄዳ። ይሄ በጣም አውደ ዓመት ላይ ሲመጣ በተለይ ጥምቀት ልደት ሲመጣ በጣም ይዘወተር የሚደመጥ መዝሙር ነው። በጣም በጣም በሬዲዮ በቴሌቪዥን ያው የኔ ድምጽ ነው የሚለቀቀው። መዝሙሩ ያው የህዝብ ዝማሬ ነው፣ ግን በካሴት
ሁለተኛ ላይ ሰራው ተከክል መዝሙሮች ከመዝሙሮች አይበላልጡ ግን አስናቀ ከራሱ ዝማሪዎች በጣም አብዝቶ የሚወደው ዝማሬ የትኛው ነው በጣም ውስጤን የሚነካኝ እንደገና ደግሞ ከሰዎች ጋር በደንብ ያስተዋወቀኝ መዝሙሬ ያው የታወቀ ነው ሁሉን ቻይ ስለሆንክ ነው እስቲ በዝማሬ የሚለው መዝሙር በጣም ወደዋለሁ ከብዙዎችም ጋር ያስተዋወቀኝ ሁሉን ቻይ ስለሆንክ የሚለው መዝሙር ነው እስቲ እንደ መጀመሪያው በዜማ እስቲ እንበለው ሁሉን ቻይ ስለሆንክ ነው ሁሉን ቻይ ሁሉን ቻይ ስለሆንክ ነው ኤልሻዳይ ጌታ ለኛ ቸርነት ስለበዛ ነው ትናንትናን አልፈን ለዛሬ በቃ ነው ያንድ ቀን በደሌን ሰው ሳይታገሰው አንተ ግን ያለፍከኝ እጅግ ብዙ ቀን ነው እንደ ባለማረክ የተመለከትከኝ በፊት ያቆምከኝ ጌታ የኔ ማነኝ ጌታ ቸርነት ስለበዛ ነው ትናንትናን አልፈን ለዛሬ በቃ ነው ሁሉን ቻይ ስለሆንክ ነው ሁሉን ቻይ ሁሉን ቻይ ስለሆንክ ነው ኤልሻዳይ ጌታ ለኛ ቸርነት ስለበዛ ነው ትናንትናን አልፈን ለዛሬ በቃ ነው ዝማሬ መልእክት ያሰማል አሜን በነጋችን ላይ ግጥሞችን ከዚህ ፍት ያሉት መዝሙሮች አዳምጫቸዋለሁ አብዛኞቹን አቃቸዋለሁና በጣም ህይወት የሚቀይሩ ግጥሞች ዜማዎችም ምናልባት እነዛ ነገሮችን መሰለኝ አሁን ላይ ላለህበትም ነገር ብዙ ረድተው ከዚህ ያደረሱ በጣም ቁጥር 4 መዝሙር ባለፈው ታስመርቃል ምንድነው የሚለው ረሱ ቁጥር 4 ያው የታመነ እረኛ ነው የሚለው ረሱ እጅግ የተፈተንኩበት በጣም በጣም ብዙ ነገር ያየሁበት ዝማሬ ነው ቁጥር 3 ሰርቼ እንደዚህ እንትና አልተፈተንኩበትም በጣም ዋጋ ከፍየበታለሁ ደስም በሚል ሁኔታ እኔ የተመረቀው በእንባ የታጀበ ምርቃት ነበረ እንግዲህ የታመነረኛ አዎ የኢቲአርት ሚዲያም ቤተሰቦች ኦልሞስት ቪዲዮ አይ ቲንክ ላይቭ ስትሪም ከ50 ሺህ በላይ ምናምን ታይቷልና በላይቭ ስትሪም ብዙ የታየ ቪዲዮ ነውና ብዙዎቹ አይተውበታል በጣም ትልቅ ሐሳብም በጣም ትልቅ ትምህርትም የተነሳበት ነው ምናልባት አንዳንድ ጥያቄዎች ያው ማንሳት ሳልፈልግ ላነሳ ነው ቤተሰቦቻችንም የሚማሩበት ስለሆነ ማለት ነው አሁን ላለበት ቦታ ዝም ብለህ አይደለም የደረስከው በጣም ትልቅ መስዋዕትነት ከፍለን እዚህ የደረስከው የግድ መስዋዕትነት ሲባል በህመም ምናምን ብቻ አይደለም ወይ ደግሞ በሌላ ብቻ አይደለም ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ላለመውጣት ማለት በብዙዎቻችን ዘንድ የማይቻለውን ነገር አድርገሃል ከቤተሰብ እስከ መለያየት ድረስ ማለት ነው የቤተክርስቲያን ፍቅር ይሄን ያህል ያደርሳል እስቲ ስለዚህ ነገር አጫውተን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዙሪያ ከልጅነቴ ጀምሮ የተፈተንኩበት እኔ ያው እናቴንም አባቴንም ሳላቅ እስከ 97 ዓመተ ምህረት ድረስ ባሳደጉኝ በእናቴ እጅ ነው የኖርኩት እናትም አባትም አርጌ የማቀው ያሳደጉኝ እናቴን ነው ግን ከዛ በፊት ያው ከእናት ከአባት እንግዲህ ትወለዳለ አባቴ እንግዲህ ያው ከዛ ከ97 በኋላ ካወቅኩት በኋላ የሰማሁት ስትሪውን ወይም ደግሞ የነበረው ታሪክ አባቴ በወቅቱ ነጋዴ ነበር በ1978 ጀምሮ እኔ 1978 ነው የተወለድኩት በዛ ወቅት አባቴ ነጋዴ ነበር እኔ ከአደግኩበት ከተማ ወደ 180 ምናምን ኪሎ ሜትር ራቅ ይላል እናቴ ኖረችበት ደግሞ እኔ የተወለድኩበት አካባቢ እዚህ ወደ ሾቦካ የሚባል አካባቢ ነበር ከዛ እናቴ ወደ ሃይስኩል ትምህርት ታድግና
ሃይስኩል ትምህርት ቤት አምቦ ነው ያለው። ዋና አውራጃ ይባላል አምቦ። አምቦ ነው እና የምራብ ሸዋ ዋና ከንትኑ አውራጃው አምቦ ነበር። እዛ ነበር ሁለተኛ ደረጃ ትምህርት ያለው። እስከ 8ኛ ክፍል ተማረና 9ና 10ን 11 12ን አምቦ ነው ተማረች። በዛ ወቅት አባቴ ከ እንትን ኤጀሬ የምትባል ወይ ባኮ ከባኮ ወደ አዲስ አበባ ንግድ ይነግድ ነበር። ኢንትሪ መኪና በወቅቱ ኢንትሪ ትልቅ መኪና ነው። ያኔ ኢንትሪ መኪና ባኮ ከጌዶ አለፍ ብሎ እዛ ቡና በቆሎ ምናምን የጫነ ወደ አዲስ አበባ ይመጣል። አምቦ ያድሩ ነበር። ፒስታ መንገድ ነበር በወቅቱ። አምቦ ያድራሉ። ከአምቦ ሲያድሩ ከእናቴ ጋር ይተዋወቃሉ። ሲተዋወቁ ያው በጓደኝነት አብሮ መኖር ይጀምራሉ። እዛ እኔ ጸነሳለሁ። እናቴ ትፈራለች፣ ምክንያቱም ቤተሰብ ጋር ነበረች። ምታደርገውን ታጣለች። እዚያ አምቦ ላይ ተከራይታ ነው የምትኖረው። ያው ትምህርት ሃይስኩሉን ለመማር ከቤተሰቦቿ እዚህ ነው አምቦ ላይ ነው ተከራይታ የምትኖረው የምትማረው። እዛ እኔ ጸነሳለሁ። ተጸንሼ የት ታድርግ? ቤተሰቦቿን ፈራች። እዛ ጉደር ከአምቦ ቀጥላ ደግሞ ጉደር አለች። አምቦ ወለዳለሁ። ከአምቦ ያው አጠራርጌ ነው ታሪኩን ያወራሁት። አምቦ ተወለድኩኝ። አምቦ እንደተወለድኩኝ ጉደር አምጥታ የማታውቀው ሰው ጋር አጥር ስር ጥላኝ ትጠፋለች። እዛ አጥር ስር የሰው ያሳደጉኝ አጥር ስር ሳለቅስ አሳዳጌ ይሰማሉ። ምንድን ነው ምናምን ብሎ ይሰሙና ሲያዩ ልጅ ነው። እዛ ወዲያው ፖሊስ ጣቢያ ይኬድና ፖሊስ ጣቢያ ይመዘገባል፣ ቀበሌ ይመዘገባል። አሳድጓለሁ። በወቅቱ እድለኛ ሞኜ ያሳደጉኝ ልጅ የላቸውም። እዛን አሳደጉኝ። ብዙ ነገር ነበረ በመሀል። ጎረቤት ሁሉ እድር ልትበላበት ነው ይሄ በጣም በቃ የሆነች በቃ በጣም አስቸጋሪ ነበር ሰውነቴ። እንደተወለድኩ በሶስት ወር በአራት ወር ትጠላኝ የጠፋችው። እዛ ገብርኤል ቤተክርስቲያን ገብርኤልም ወደ ፍቅር ያለኝ አንዱ ነው ይዛኝ ሄደች። ገብርኤል ይሄ ልጅ ሰጥተኛል፣ ይሄ ልጅ ከሞተ እዚሁ ጥየው ነው የሚሄደው፣ ካሳደግከው ግን ለአንተ እንደ ልጅ እንደ አገልጋይ አድርጌ ነው እማኖረው፣ አገልጋይ ይሆናል ብላ ተስላ እናቴ እዛ ወሰደችኝ። ክርስትና ተነሳው፣ የገብርኤል ልጅ ሆንኩኝ። ክርስትና አባቴም ገብርኤል ነው፣ ያሳደገኝም ገብርኤል ነው። ኃይለ ገብርኤልም ተብዬ ክርስትና ስሜ ተጠራ፣ ኖርኩኝ። ግን የሚገርም የዛ ወቅት እናቴ ሙስሊም ነች። እናቴ ጋር ባደግ ሙስሊም ሆን ነበር። አባቴ ፕሮቴስታንት ነው። አባቴ ጋር ባደግ ፕሮቴስታንት ሆን ነበር። እግዚአብሔር ምክንያት አለው። እነዚህ እናቴ ጋር እንዳሳዳጊ ወሰዱኝ። እናቴ ጋር ኖርኩኝ። የኦርቶዶክስ እምነት ተከታይ ናቸው። እሳቸው አሳደጉኝ። በብዙ ነገር እዚህ ደረጃ ደረስኩ። እግዚአብሔር በምክንያት ይሄን ነገር ሁሉ አልፎ በቤቱ እንድታድግ ይሄን መንገድ ሁሉ አመቻቸ። ነገሮች ካደግክ በኋላ እዚህ ከደረስክ በኋላም ባለፈው ምርቃቱ ላይም አንዳንድ ነገሮች ያው አብረክ ብዙ ጊዜ ያሳለፍኩ መምህር ብዙ ነገር ሲመሰክር ነበር። አባተ ከዛ በኋላ ፍለጋ መጣ? እኔ ነኝ የፈለግኩት። ማለት ያው በወቅቱ ያሳደጉኝ እናቴም ፈቀዱልኝ። ማለት እዛ አብሮ አደግ ጓደኞቼ ሚስጥር ማውጣት ጀመሩ። ማለት አንተ ከመሬት የተገኘ ልጅ ነህ ይሉኝ ነበር። አንድ ሰካራም ልጅ አለና ይመጣና አንተ ከመሬት የተገኘ ልጅ ነው ይለኛል። እኔ ምን ማለት ነው ምናምን ብዬ ያው መጠየቅ ጀመርኩ። አዎ ብሎ ታሪኬን ነገሩኝ። አዎ እንደዚህ ነው ያልኩ። በፊት የተናገርኩት ነገሮችን አሳዳጌ ነገሩኝ። እናቴ ይቅርታ፣ አሳዳጌ አይባልም፣ እናትም አባትም ናቸው ለእኔ። እሳቸው አዎ እንዲህ ነገር አለ ባቅ ደስ ይለኛል ብዬ የሚለውን ነገር በውስጤ ያው እንግዲህ ልጅም ስለነበርኩኝ ህፃንም ስለነበርኩኝ ለምን አባትና እናቴን ለምን አላውቅም ምናምን ብዬ መጠየቅ ጀመርኩኝ። ስጠይቅ እናቴን አገኘኋት። ሳገኛት በቃ ስታየኝ አለቀሰች። ለካ እሷ በርቀት ትከታተለኝ ነበር። እዛ አለቀሰች እና መሰረት ነበር ስሜ። መሰረት አለችኝ። ያው እሷ ያወጣችልኝ
መሰረት ምናምን አቤት እኔ አርሳን በቃ ብዙም አልተዋጠልኝም። አወቀኳት አባቴን ጠየቅኩ። አባቴ እንዲህ አይነት ሀገር ነው ያለው እንዲህ አይነት እዚህ በባኮድ ውስጥ ገባ ብለ ጀሪ የምትባል ሀገር አለች እዛ ሀገር ነው ያለው እንደዚህ ነው አቶ ደረጀ ይባላል አየለሽ ሆነ እንዴ ምናምን ብላ ታሪኩን ያያቴ ቅድመ ያቴን ስም ሰጠችኝ። ይኩን ተዋወኩኝ። እንዳጋጣሚ ሆኖ ነው ሲሄድ አዲስ አበባ ነው የሚኖረው። እዛ ወደ አዲስ አበባ ላኩኝ። አያቴ ሲያይ ደነገጠ። አያቴ አሁንም አሉ ደነገጡ። እዛ እሳቸው ደግሞ ታሪኩ ብሎ ሰማውት ተወልኝ። እዛ አስናቀ መሰረት ታሪኩ ሶስም ታሪኩ ብሎ አወጡልኝና እኔ ልጁን አምጪልኝ ለእናቴ ነው የሚሉት ለወለደችና አምጪልኝ ላሳድገው ምናምን ቁርጥ አባቴ ነው መስለው። እዛ በኋላ አያቴ ደግሞ ወዴት አመጡኝ ወደ አዲስ አበባ። ከጀሬ ወደ አዲስ አበባ መጣው። አዲስ አበባ ስመጣ አጎቶቼ አክስቶቼ የደረጀ ወንድሞች አባቴ ወንድሞች አይተውኝ ያው ኮፒ ስለነበርኩኝ ያው አምነው ተቀበሉኝ። እንደገና ብዙ ነገር ለፋው ወፍጮ ቤት ሁሉ ተሰጠኝ። እዛ ጀሬ ወፍጮ ቤት መስራት ጀመርኩ። ያው በየዋነት ያው ነጻም እንደካሙችን ሳይ ነጻ ፈጭ አስፈጭላቸው ነበር ሳንቲም ሰጥ ነበር። ከዛ ከሰረን እዛ በኋላ ወደዚህ ተመለስኩኝ። አባቴ ሲያይን ደነገጠ። ሌላ ህይወት ጀምሯል ሌላ ትዳር አለው ልጆች አሉት ወንድሞች አሉ ደነገጠ። ከዛ በውጭ መርዳት ጀመረ። ያው ምርቃቱ ላይ በነበረው በተናገሩት በሊቀ ሕሩያን ቀሲስ ዳዊት በኩል በሱ በኩል 10 ሺህ 20 ሺህ ይወረውርልኛል። ከዛ ተደጋጋሚ ነው በቃ ለምን አባት እነ ለምንድን ነው የሚሸሸኝ ስለው አንደኛ ሃይማኖት ያገናኘ ነው የሱ ወንድሞች ፓስተሮች ናቸው። ፓስተር ፍቃዱ ይባላል። ያው ቃል ቸርች የዋና ያው ቃል ቸርች መስራች ነው። ያም እንግዲህ የሚያውቁ ሰዎች ሊኖሩ ይችላሉ። በኢትዮጵያ ውስጥ ያሉ ያው ቃል ቸርች የሚባሉ እንዳሉ መስራች የአባቴ ወንድም ነው ፓስተር ፍቃዱ አየለ ይባላል። እና እነሱ ብዙ ታገሉኝ እኔን በቃ ፕሮቴስታንት ለማድረግ ለማድረግ አባትንም እናገናኛለን ከአባት ጋር ቤተሰብ እናደርጋለን ወንድሞችን ያሉ ወንድሞችን እህቶችን ምናምን እንድጓጓ ገንዘብ እንደገና ደግሞ የአጎቶቼ ልጆች እንዲከቡኝ ምናምን ብዙ ነገሮች ተደርጓል። ግን ምንም የተዋጠልኝ ነገር የለም። እናቴ ያሳደገችኝ በጣም ጠንካራ ነበረች፣ ጎበዝ ነበረች። ቂጣ ጠፍጥፋ ነው ያሳደገችኝ፣ ጎመን አብልታ ነው ያሳደገችኝ። በችግር ነው ያደግኩት። ቤተ ክርስቲያን ውስጥ ደግሞ ትርፍራፊ በልቼ ደጀ ሰላም ውስጥ ነው ያደግኩት። ያ ሁሉ በውስጤ ስላለ ጥንካሬም ስላለ እንደገና ደግሞ የብር ጉጉትም ምንም ነገር ስለሌለ የሰዎች ፍቅርም ደግሞ እግዚአብሔር ሰጥቶኛል። ብዙ ባለ ሀብቶችንም በደንብ አውቃለሁ። እነ መምረ እነ በኩረ ምዕመናን ሚሊዮን ጀማል እነ እያሱ ጥላውን በጣም በቃ የተሻሉ ኑሮ ላይ ያሉ ሀብታቸውን በግልጽ ያሳዩኝ በፍቅር በልብ ከልብ ያሳዩኝ እና ብዙም ጉጉት አልነበረኝም። ለሀብት ለንብረት ለምንም ነገር ጉጉት አልነበረኝም እና ሁሉን ነገር ተውኩኝ። ከቤተ ክርስቲያን ጋር ሆንኩኝ እግዚአብሔር ይመስገን። ምርቃቴ ላይም ደግሞ ከምጠብቀው በላይ ነበር የተደረገው የሆነው። መዝሙሬም ጥሩ ነገር ነበረ። መዝሙሬም ደግሞ ይመክር ነበረ። ላይፌን ህይወቴን ኑሮዬን ይነግር ነበር እና ያን ሁሉ ተጽዕኖ አልፌ ከአባትነት ፕሮቴስታንት ከመሆን በፊትም አባቴ አልነበርክም፣ ወለድከኝ፣ ጣልከኝ። ስለዚህ ብዙም ለአንተ እንትን የለኝም። አባትም እናትም ሆኖ ያሳደገችን ቤተክርስቲያን ነች። ስለዚህ ቤተክርስቲያኔን አልክድም፣ ከቤተክርስቲያኔ ጋር ኖራለሁ ብዬ ይኸው እንግዲህ እስካሁን ድረስ ኖሬያለሁ። በጣም ትልቅ ምናልባት አንተ ስላሳለፍከው ያለፍክበትን መንገድ ታውቃለህ። አሁን ላይ ቆመህ ስታስበው ማለት ብዙም እንትን ላይል ይችላል። ያ ከቤተክርስቲያን ያገኘከው ጥንካሬ እዚህ ላይ ስላደረሰክ፣ ግን ሌላው ለሚሰማው ሰው ሊቻል የማይመስል ነገር አይነት ስሜት ነው የሚሰጠው እና በጣም ትልቅ እንትን ነው እውነት። አሁንም በቤቱ ከዚህ በላይ ያቆይክ። ከልጅነቴ ጀምሮ በቃ
ማለት ህይወቴ ፈተና ህይወት ነበር። በቃ ማለት አንደኛ ወለደችኝ እናቴ የሷጥር ስልጣለችኝ ሟች ነበርኩ። እግዚአብሔር አነሳኝ ከዛ። ከዛ አንስቶኝ ደግሞ አሳደገኝ ኖርኩኝ። ደገና ደግሞ በሃይማኖት ተፈተንኩኝ። ሃይማኖቴንም አለቀም አልኩ። የሚያጓጉ ነገሮች አባቴ በጣም ባላብት ነው። ብዙ ፎቆች አሉት። አንድ ሁለት ሶስት ቦታ ፎቆች አሉት። ሚያንንም አይቼ ያልጓጓሁት ሃይማኖቴን ብዬ ነው እና ያንንም ትቻለሁ። ሁለተኛ ጋምቤላ ላይ እንደዛ ጥይት ሩምታ ምናምን በስቶብኝ ከዛም ሞት ተርፌያለሁ። አገልግሎት ላይ የሚየርኩኝ አደጋዎች ደርሶብኛል። ያንንም አልፌያለሁ። ያን ሁሉ አልፌ እግዚአብሔር የተመሰገነ ይሁን አርፎብኝ ጥላ በህመሜ ላይ ብዬ ዘምሬያለሁ። እሱን እንመለስበታለን። ውድ ተመልካቾቻችን፣ ከዘማሪ ዲያቆን አስናቀ ደረጀ ጋር ያለን ቆይታ አሁንም ይቀጥላል። በጣም ያልነካናቸው ርዕሰ ጉዳዮች አሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ነው ነው ውድ የቲአርቲ ሚዲያ ቤተሰቦች፣ ካፍታ ቆይታ በኋላ ተመልሰናል። አሁንም ከዘማሪ ዲያቆን አስናቀ ደረጀ ጋር ያለን ቆይታ ይቀጥላል። በነገራችን ላይ እኛም እጅግ አድርገን እናመሰግናለን። የምርቃቱ ቀን እንግዲህ ያው ከዚህ በላይ ስጦታ የለም። ይሄን ስጦታ ሰጥቶናል ዘማሪ ዲያቆን አስናቀ ደረጀ። ከዚህ በላይ ምድር ላይ ምንም ነገር ስጦታ የለም። መጽሐፍ ቅዱስ ሰጥቶናል። እግዚአብሔር አምላክ ያክብርልን። ዛሬ በተራችን እናመሰግናለን። ከጋምቤላ ያን ሁሉ ነገር አሳለፍክ። ሌሎች አካባቢዎችን በአገልግሎት ያደግባቸው ቦታዎች የሉም። ከእኔ ጋርም እንዳጋጣሚ ቦረና ሄደን ነበር። ቦረና ዞን አንድ ጉባኤ አዘጋጅተን ሄደን ነበር። በአገልግሎት ታሪክ ውስጥ ብዙ ጊዜ በስም አወጣጥ አንዳንድ ነገሮች ይባላሉ እና ስጋ ቅብ ማን ያወጣልህ? በወቅቱ እኔ ያው ካሴት የሰራሁት የመጀመሪያ ካሴቴን በ1996 ነው። 96 ቤተሰቤን እንደውም የፈለግኩት በቁጥር አንድ ካሴት ባገኘሁት ሳንቲም ነው። አባትና እናቴን ያገኘ የፈለግኩበት እና በጣም ቀጭን ነበርኩ። ምንም ያው ቀጭን ግን የባሰ ቀጭን ነበርኩ። ከዘማሪ ሊቀ መዘምራን ቴዎድሮስ ዮሴፍ ጋር በጣም ፍቅር አለን። እሱም ለእኔ በጣም ፍቅር አለው። በጣም ይወደኛል። እኔም ከልቤ ነው የምወደው። ቴዲ ወንድምም መካሪም አሳዳጊም ነው። ታናሾችን የማሳደግ ፍቅሩ እንትኑ ትልቅ ነገር ነው እና በጣም እንወጣለን ከሱ አገልግሎት በጣም እንወጣለን እና ሀረር አንድ ምደባ አገልግሎት ተመድበን የአገልጋዮች ህብረት የሚባል የመጀመሪያው እነ መምህር ዘላለም በነበሩ ጊዜ የሚሰበሰቡም ጊዜ የአገልጋዮች ህብረት የሚባል ነበር እና እዛ ላይ ሀረር እንሄዳለን። ሀረር አገልግሎት ተመድበን 16 ሀገሮች ነበር የተመደቡት መኪና። እዛ ላይ ማን እኔ፣ ሊቀ መዘምራን ቴዎድሮስ፣ ዘማሪ አሸናፊ አበበ፣ ዘማሪት ዮርዳኖስ እና ሌሎችም እነ መምህር ያሬድ በላይነ እነ መምህር ያሬድ አደመ ብቻ ሆነን ወደ ሀረር ተመደብን። እዛ እንሄዳለን እና ዳግም ነበረ ዳግምን ጃፖን ያረኩኝ ነው እና ጃፖን ያረኩኝ እና በጣም ሰውነቴ ወጣ። በጣም ቅጭንችን የምታክል ነው። ዳግም ወፍራም እና በቃ ቀሚሶው ነው በቃ ያንተ ነው። የዳግም ልብስ ጃፖን ለበስኩኝ እና አየኝ። እንዲህ አየኝ አዲ አለና መጀመሪያ እጄን ሰበሰበና እንዲህ አይቶ ለምን ይሄን በስተን ዋሽንግተን አደረገኝ አለ እና ዋሽንት ለምን አናደርግ ምናምን አለ። በጣም ተሳቀ። መኪናው በጣም በቃ በጨዋታ ቀለጠ። በቃ በኋላ ላይ ደግሞ በቁምጣ ወንቁና ስንዝናና አየኝና ቁምጣ ላይ ከስር ጫማ አድርግ ያለው ከላይ ቲሸርት አድርግ ያለው ቁምጣውን አስብ። በጣም ቀጭን ነኝ። አየና ሳሙና ላይ ተሰካ ሰንደላል ከቅጥነት የተነሳ በጣም በቃ ቴዲ ነው እንደ ይመቀል እና አላለና በኋላ ላይ ስጋ ቅብ ሚል ስም አወጣለን። ከዛ በቃ ይሄ በሁሉም ላይ ተደረሰ። አሁን አስናቀ ሲባል አስናቀ ስጋ ቅብ ነው የሚባለው። ምክንያቱም ምንድን ነው ምናምን ተብሎ ሲጠየቅ አጥንቱ ላይ ስጋ የተቀባ ነገር ምናምን ተባለ።
እዛ አስናቀ ስጋቅም የሚለው በጣም ተሰራጨ። ከዛ በኋላ አርቲስቶችም እንግዲህ እንሰሙና ስጋቅም የሚለውን ቀልድ ጀመሩ። በዛው ጸና እንጂ መጀመሪያ ስጋቅም የተባለው በኔ ነው። አይ ደስ ይላል በጣም። አሁን ካሳተምከው ካሴት ላይ በነገራችን ላይ ውድ የኢቲአርቲ ሚዲያ ቤተሰቦች ልክ የትንሳኤ በዓላት በዓል ከወጣ በኋላ የዘማሪ አስናቀ ደረጀን ቁጥር 4 መዝሙር በኢቲአርቲ ሚዲያ ላይ ብቻ ታገኙታላችሁ። ያው አሁን ላይ ያለቀቅናቸው የቸብቸቦ ዝማሪዎች ስለሆኑ አብዛኞቹ እሱን ለቃቸዋለን። ያኔ ብዙ ነገር ትማሩበታላችሁ። በጣም አጥንትን የሚያለመልም ዝማሪ ነው። ስለዚህ ጠብቁን ለማለት እንወዳለን። ከዛ ውስጥ ደግሞ በኋላ ላይ የምንዘምራቸውም ዝማሪዎች ይኖራሉ። ከመዝሙር ውስጥ በጣም ምናልባት ያለ ምክንያት አይደለም ይህንን ግጥም እዚህ ጋ ያስገባ ነው። ብዙ ነገር ይገልጻል ብዬ አስባለሁ። እና በህይወት ውስጥ ያለፉትን ነገሮች ሁላ ጠቅሰበታል። አርፎበት ነው የሚለው ርዕሱ። አርፎበት ጥላ በህመሜ ላይ ዘምር ይለኛል ልቤ ላዶናይ፣ አይዞ ባይነህ አይዞ ባይ መድኃኒዓለም ክበር ጌታዬ። በዚያ ምን አለ እኔም አልልም በሞት ጥላ ውስጥ ልጅህ ስለሆንኩ ታድነኛለ በኃጢአት እንዳልሰምጥ። ፍቅር ተርሴስ ነው ነፍሴን ወስዷታል በረከት ሆነኝ፣ ስጋና ነፍሴ ይኸው ተማርኩ ላንተው አስገዙኝ። ያለ ምክንያት አልገቡም አይደል? ይሄ ያኔም ገልጸው ነበር ይሄንን። እስቲ ስለዚህ መዝሙር አጫውተን። የዚህ መዝሙሩ ደራሲው ወይም ግጥሙን የጻፈልኝ ጓደኛዬ ነው እና በጣም እኔ እንግዲህ ያው አብዛኛው የምታወቀው አገልጋዮችን በፍቅር ነው የምቀርበው። ብዙ አገልጋዮች ከክፍለ ሀገር ሲመጡ ተከራይቼ ስኖር ቤቴ ያኖርኩ ብዙ ነገሮች አሉ። ከዚህ አንጻር ያየኛል መምህር በኃይሉ በቀለ በጣም በዝማሬ ለብዙዎቹ ዝማሬ ግጥምና ዜማ ውስጥ ይታወቃል። ላይ ከወንጌል በኃይሉ በቀለ ወዳጄም ነው ጓደኛዬም ነው። አዲስ አበባም ከኖርኩ ጀምሮ በጓደኝነት አብረን በብዛት ኖረናል እና ያያል ያሉትን የሚመጡብኝ መከራዎች፣ ፈተናዎች ምናምን ያያል እና ምን ብዬ ልስራለት እና ምን አድርጌ ግጥም ልስራለት ምናምን ብሎ ያስባል። እና ልክ ቁጥር 4 መዝሙር ለመስራት ፕሮሰሱን ስጀምር ባያ እንግዲህ መዝሙር ልሰራ ነው እና ምን ትሰራልኛል አልኩት። ስል እንደ አጋጣሚ የሆነ የካልሲየም እጥረት ነበረብኝ እና የካልሲየም እጥረት ተነስቶብኝ ያው የካልሲየም ሲነሳ ኤሌክትሮክ እንትኔ ሰውነቴ እንትን ይላል፣ ይሄ በቃ የመስራት እንትኑ ያቆማል። እዛ ድንገተኛ ሆስፒታል ሚኒሊክ ገባው። ስገባ ሊጠይቀኝ መጣ። ያ ያወራን ምናምን ህመሜ ተነስቶ ከዛ ሊጠይቀኝ ሲመጣ እዛ ጉል እንትን ተሰክቶብኝ ጉልኮስ ምናምን የተለያዩ ነገሮች ተሰክቶብኝ ያያል። ሲያይ ልክ አየኝ፣ በጣም ህመም ላይ ነኝ። ከዛ በኋላ በሆነ ሰዓት ላይ ተሻለኝ ሄድኩ። ጽፎ ላከልኝ በእንትን በቴሌግራም አርፎብኝ ጥላው በህመሜ ላይ ዘምር ይለኛል ልቤ ላዶናይ፣ አይዞ ባይ ነ አይዞ ባይ መድኃኒዓለም ክበር ጌታዬ ይላል። እና ደነገጥኩ ሳይ። ከዛ ዜማው አልተሰራም ነበረ፣ ግጥሙ ማየት ጀመርኩ ሳይ። በዚያ ምን አለ እኔ አልልም በሞት ጥላ ውስጥ ልጅ ስለሆንኩ ታድነኛለህ በኃጢአት እንዳልሰምጥ፣ ፍቅርህ ክብሬ ነው ነፍሴን ወስዷታል በረከት ሆነኝ፣ ስጋና ነፍሴ ይኸው ተማርከው ላንተ አስገዙኝ የሚልና ከዛ አስፈሪ ያልኩት ግርማ ተሽሮ የለም ከፊቴ፣ ለካ ስም ነው የቤቴ ጌጡ ሞገስ ለህይወቴ፣ ፍቅርህ አኑሮኝ በጠላቴ ፊት እያስገረመ፣ የልብስህን ዘርፍ ስነካው ብቻ ህመሜ ቆመ የሚል በጣም የሚገርም መዝሙር ሰራለኝ። እና ዲያቆን አቤል ዜማውን ሰራ። አቤል መክበብ ዘማሪ ዲያቆን አቤል መክበብ ዜማውን ሰራ። ተገጣጠመ። ዜማውም በጣም የሚገርም ነው፣ ግጥሙም በጣም የሚገርም ነው። ግጥሙም ህይወቴ ነካኝ። እዛ ሚኒሊክ ሆስፒታል የተኛውበትን ከዚህም በፊትም የነበሩትን አባቴም
አይማኖትን ቀይር ቀይ ከቀየርክ የፈለከውን ነገር አደርግልሃለሁ የሚለውን ነገር የመተወንና በቃ ለዚህ ሁሉ አይዞባይ አንተ ነህ። አዎ ሁሉ ነገር ያዘ መዝሙር ነው። አዎ ሁሉ ነገር ያዘ መዝሙር ነው። አይዞባይ ነህ ብራብም በጠግብም በጣማ ብረካም መድኃኒዓለም አንተ ሁሉ ነገር ነህ። ስለዚህ ይሄ ምስጋና አይዞባይ አይዞባይ መድኃኒዓለም ክብር ጌታዬ ክብር ጌታዬ። እስቲ ይሄንን ዝማሬ አድማጭ ተመልካቾቻችን እንዲሰሙት እንጋብዛቸውና እሱን ሰምተን እንመለሳለን። አብራችሁን ቆዩ። ጥላው በመሜ ላይ ዘምር ይለኛል ልቤ ላዶናይ አይዞባይነ አይዞባይ መድኃኒዓለም ክብር ጌታዬ አይዞባይነ አይዞባይ መድኃኒዓለም ክብር ጌታዬ አርፎ በጥላው በመሜ ላይ ዘምር ይለኛል ልቤ ላዶናይ አይዞባይነ አይዞባይ መድኃኒዓለም ክብር ጌታዬ አይዞባይነ አይዞባይ መድኃኒዓለም ክብር ጌታዬ። በዚያ ምን አለ እኔ አልልም በሞት ጥላ ውስጥ ልጄ ስለሆን ታድነኛለ ባጢአት እንዳርሰም ፍቅረ ክብሬ ነው ነፍሴን ወዝሯታል በረከቱ ነኝ ስጋና ነፍሴ የተማርከው ላንተ አስገዙኝ አርፎ በጥላው በመሜ ላይ ዘምር ይለኛል ልቤ ላዶናይ አይዞባይነ አይዞባይ መድኃኒዓለም ክብር ጌታዬ አይዞባይነ አይዞባይ መድኃኒዓለም ክብር ጌታዬ። ወደዶታይን ማን ነው ያለፈ አለኝ ፍለጋ የማይረካነው የልቤ ውስጠት ባዶ ማድጋ ቀንህን አይቶ ነፍሳን ይታጠቅ ያምልክ ቤቴ ይለወጥ ባንተ ይታጠቅ ተውቅቶ አፍረት ፍራቴ አፎ በጥላው በመሜ ላይ ዘምር ይለኛል ልቤ ላዶናይ አይዞባይነ አይዞባይ መድኃኒዓለም ክብር ጌታዬ አይዞባይነ አይዞባይ መድኃኒዓለም ክብር ጌታዬ። ታላቁ ካህን እንዴት ቆሸሸ መጎናጸፊያው ቤቴና ቅጥሬ ላንተ አይገባም ብለህ አትዝጋው ፍቅር ነጌታ ውድ ጸናብኝ ከቃልም በላይ እንዴት ልግለጸው የለኝም ቋንቋ ላንተ ኤልሻዳይ አርፎ በጥላው በመሜ ላይ
ዘምር ይለኛል ልቤ ላዶናይ አይዞ ባይነ አይዞ ባይ መዳን ያለም ክብር ጌታዬ አይዞ ባይነ አይዞ ባይ መዳን ያለም ክብር ጌታዬ አስፈሪ አልኩት ግርማው ተሽሮ የለም ከፊቴ ለካስ ምነው የቤቴ ጌቶ ሞገስ ለዮቴ ፍቅረ ሃኑሮኝ በጠላቴ ፊት እያስገረመ የልብስን ዘርፍ ስነካው ብቻ ህመሜ ቆመ አርፎ በጥላው በህመሜ ላይ ዘምር ይለኛል ልቤ ላዶናይ አይዞ ባይነ አይዞ ባይ መዳን ያለም ክብር ጌታዬ አይዞ ባይነ አይዞ ባይ መዳን ያለም ክብር ጌታዬ ወደ ዶታይን ማን ነው ያለፈ አለኝ ፍለጋ የማይረካነው የልቤ ውስጠት ባዶ ማድጋ ቀንህን አይቶ ደስታን ይጣጥቅ ያምልክ ቤቴ ይለወጥ በንተ ይጣል ተቆርጦ አፍረት ፍራቴ አርፎ በጥላው በህመሜ ላይ ዘምር ይለኛል ልቤ ላዶናይ አይዞ ባይነ አይዞ ባይ መዳን ያለም ክብር ጌታዬ አይዞ ባይነ አይዞ ባይ መዳን ያለም ክብር ጌታዬ አርፎ በጥላው በህመሜ ላይ ዘምር ይለኛል ልቤ ላዶናይ አይዞ ባይነ አይዞ ባይ መዳን ያለም ክብር ጌታዬ አይዞ ባይነ አይዞ ባይ መዳን ያለም ክብር ጌታዬ ቃሉት ያሰማልን ደስ የሚል ዝማሬ ነበር። ብዙዎቹም ይሄንን ዝማሬ ሲያስተውሱ ከመማቸው ከሚያስጨንቃቸው ነገር ምናልባት የሚያጽናናቸው መዝሙር ይሆናል ብለን አስባለን። አስኔ ይሄ ሁሉ አለፈ መከራዎች ምናም ተሻግረክ አሁን ደግሞ በልጅ በትዳር እግዚአብሔር ባርኮ ከዚህ ደርሰዋል። እስቲ ስለ ቤተሰብ አጫውተን። የቤተሰብም ነገር የሚገርም ነው። እኔ እናቴ ያሳደገችኝ እናቴ አባቴም እናቴም እህቶቼም ወንድሞቼም ሆና ነው። ማንንም አላቅም፣ እናቴንም አላቅም፣ አባቴንም አላቅም። የታመመች ጊዜ ጓደኛ ነበረችኝ። ጓደኛዬም ያው አሁን ያገባኋት ባለቤቴ እንደ ጓደኝነት ነበርን። ታማ ጉደር ሄድኩኝ። ጉደር ሲሄድ በቃ በጣም ተስፋ የሚያስቆርጥ ነበር። በዚህ አጋጣሚ ያው ምዝጋ እንት ካሴት ምርቃቴ ላይ ምዝጋና ላይ አቅርብ ያለው እያሱ እያሱ አወና እያሱ በእጄ ላይ ምንም ሳንቲም አልነበረኝም። የታመመች ለታ እናቴ ታማለች ማሳከምበት ገንዘብ የለኝም ስለው አካውንት ላክ አለኝ። አካውንት የላኩለት 10000 ብር አስገባልኝ። እዛ እናቴን አሳከምኩኝ። አልተቻለ
አልተቻለም ማለት። ከዛም በፊት ማዘሬ ታማ ነበር። በጠና ታማ ከጉደር ያለው እኔ ትምህርት ቤት ተማሪ ያለው ስመለስ እናቴ ያቃሰጠች ነው እና ደንግጬ ምንድን ነው ምናምን ስል ወደ ውጭ አስወጡኝና ከዛ ገፍትሮ አስወጥተውኝ የንስሐ አባቷ መጥቷል። ምንም ነገር የለንም ያለን የቀበሌ ቤት ነው። አንድ ከብት አለች፣ ላም አለችን፣ ምትላም ላም አለችን። ያለኝን የሌለኝን ለልጄ ላስናቀ ብላ ተናዘዘች። ያለን እንግዲህ አይ እንግዲህ ትልቅ ሀብት ነው። ከዛ ደነገጥኩኝና እየሮጥኩኝ የት ሄዳለሁ? ገብርኤል ቤት ደርሰ ሄድኩኝና ገብርኤል እኔ እናት የለኝ አባት የለኝ፣ እናትም አባትም ያሳደገችኝ እሷ ነች። እሷን ከኔ ለይታ እኔ ጎዳና ተዳዳሪ እንደገና ደግሞ ወይ ህይወቴም የተበላሸ ጥሩ ላልሆን ይችላል፣ እባክህ ጠንከር እስክል እንኳ ወይ ትምህርቴን እስክጨርስ እንዲህ እንደ ወንድም እንደ ቤተሰብ ነው የምናወራው ከገብርኤል ጋር ከመላኩ ከቅዱስ ገብርኤል ጋር ብዬ ስቅስቅ ብዬ አለቀስኩ። ሳለቅስ ይገርማል እዛ እያለቀስኩ ተኛው፣ እንቅልፍ ይዞኝ ተኛው። የሰርክ ጉባኤ ያው መዝሙር ይከፈት የለ ሲከፈት መዝሙር ሲሰማኝ ነቃው። ስነቃ 11 ተኩል ነው። እዛ ስነቃ ሄድኩኝ ገባ ወደ ቤቴ ለገብርኤል ተናግሬ። እዛ ስገባ ትሞታለች የተባለችው የተናዘዘችው እናቴ ጠዋት ላይ ተነስታ ላም አለን ብያለሁ እና ላም ታልባለች፣ ወተት ታልባለች። እና የገብርኤል እንዲህ አይነት ታምር ስላረገልኝ ከልጅነቴ ጀምሮ የገብርኤል እንትን አለኝ ግንኙነት አለኝ የምለው አንዱ ይሄ ነው ምስክርነት። ሁለተኛ ያው ወደ ትዳሬ ስመጣ እናትም ሆና አባትም ሆና ያሳደገችኝ እናቴ የተለየችኝ ያው በህይወት አሁን የለችም፣ እሷን ተክታ ነው ያገኘኋት። በጣም ምትገን ባለቤት ነች። ሄለን ገድሉ ትባላለች። አዲስ አበባ ከገባው በኋላ ካሴ ከሰራው በኋላ እኔ የተዋወቅ ነው። እዛው አካባቢያቸው ነበር ተከራይቼ የምኖረው። እንጀራ ይሸጡ ነበረ። እንጀራ ልገዛ ስሄድ አየኋት። አይቻት ደነገጥኩኝ። ጥሩ ሰው ነች፣ በጣም ጨዋ፣ በጣም ጥሩ ከምለው በላይ እግዚአብሔር የሰጠኝ ደግ ባለቤት ነች። ከእሷም ደግሞ ሁለት ልጆች አፍርቻለሁ። ሁለት ሴት ልጆች ሰጥቶኛል። የመጀመሪያ ልጄ ሄሜን አስናቀ ትባላለች። ሁለተኛዋ ልጄ ደግሞ አቢጊያ አስናቀ ትባላለች። ሁለቱም ስም ያወጣውበት አቢጊያ ቁጥር ሶስት ዝማሬ ላይ ቃሉ አለ። አቢጊያ የሚል መዝሙር አለኝ። በሱ መዝሙሬ ለማስታወስ አቢጊያ ብዬ ሰይሜያታለሁ። ሁለት ልጅ መድኃኔዓለም ሰጥቶኛል፣ እግዚአብሔር ሰጥቶኛል። ባለቤትም ጥሩ ባለቤት ሰጥቶኛል። እያየች ነው እዚህ ጋር እንደምትወዳት ያለን አክባሮት ነገር በጣም ነው መወደሽ፣ በጣም ነው ማከብርሽ። ደጓ እናቴን ያስረሳሽኝ በጣም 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 ቃላት የለኝም። እግዚአብሔር እድሜና ጤና ይስጥልኝ። እወድሻለሁ፣ አፈቅርሻለሁ። እንግዲህ ትዳራችሁን ከዚህ በላይ እግዚአብሔር አምላክ ይባርክላችሁ። አሜን። እኛም እንመኛለን። ምናልባት እስቲ እንትናችንን እንቋጭና ፕሮግራሞቻችንን እዚህ ሲደርስ በህይወት ውስጥ ብዙ ሰዎች ለአንተ ያደረጉ ብዙ ነገር ያደረጉ ሰዎች አሉ እና ምናልባት ማመስገን የምትፈልግ ካለ እድሉ ልስጠቅ። በእኔ ያው የዱላ ቅብብሎች ማለት ይቻላል። የኔ ህይወት ከጉደር ጀምሮ እዚያውን እስካለሁበት ድረስ የዱላ ቅብብሎች ይባላል። ያው እንደዛ የተቀባበሉኝ ነው ያሳደጉኝ፣ የመከሩኝ፣ የገሰጹኝ በወንጌልም በህይወትም በተለያዩ ጉዳዮች በገንዘባቸው በጊዜያቸው በተለያዩ ነገሮች ብዙ ሰዎች አሉ። የማይረሱኝ ወይ ሌሎችንም ረስቼ ሳይሆን ከሰዓታችንም አንጻር ከጉደር ጀምሮ ያው ጉደር ላይ በደካማ ህይወቷ እንደገና ደግሞ ያው እንግዲህ በመንፈስ ይድረሳት እናቴን በአብርሃም በይስሐቅ በያዕቆብ እቅፍ ያኖርልኝ። እናቴን ያው ሁሌ አስታውሳታለሁ፣ ሁሌ በህይወት ይስጣለች።
እሷን እግዚአብሔር በእቅፉ ያኖርልኝ። በጣም ነው ማመሰግናት። አኑራኛለች፣ አሳድጋኛለች። ህይወቷን፣ ኑሮዋን፣ ብዙ ነገሯን ለግሳ እዚህ ደረጃ አድርሳልኛለች እና እሷ እንድትረሳብኝ አልፈልግም። በህይወተ ስጋ ባትኖርም እንድትረሳብኝ አልፈልግም። እሷን እድሜን በአብርሃምና በይስሐቅ በያዕቆብ እቅፍ ውስጥ ያኖርልኝ። ሌላው ደግሞ እዛው ጉደር ውስጥ ያሳደጉኝ ወንድሞች አሉ፣ እንድበረታታ የሚያደረጉኝ በጣም በቃ ማረሳቸው አቶ አብርሃም ፉርጋሳ ከባለቤቱ ጋር ከሚሚ ጋር፣ ወይዘሮ ጌራሽ ያው ስለሚያዩ ነው። እንዲሁም ደግሞ የደብራችን የጉደር ወጣቶች ወንድሞቼ፣ አብሮ አደጎቼ እነሱንም ከልብ አመሰግናለሁ። ደርሷቸዋል። አመሰግናለሁ። ከዛ ወደ አዲስ አበባ ስንገባ ቀሲስ ወንደሰን መገርሳ ይባላል። አዎ፣ በአገልግሎቱ ይታወቃል። አዎ። እና ከጉደር እንድመጣ ያደረገኝ ያው ሊቀ ኅሩያን ቀሲስ ዳዊት ታደሰ ናቸው። ቀሲስ ዳዊት ከጉደር አመጣኝ፣ እቤቱ አኖረኝ። አብረን መኖር ጀመርን። አገልጋዮችን እንድተዋወቅ የመጀመሪያ ያደረገኝ ባህሩ መምህር ባህሩ ቀሲስ ወንደሰን መገርሳ ወንድማችን አሁን በህይወት የለም። ከበደ መምህር ከበደ አራጋው በህይወተ ስጋ የለም። እነዚህ ሶስቱ አስተዋውቀኝ እና አስተዋውቆኝ በአብሬያቸው መኖር ጀመርኩ። አገልጋዮችን ብዙ ቀሲስ አሸናፊ ገብረ ማርያምን ሁሉንም መተዋወቅ ጀመርኩ። አገልግሎት የሰፋ። የዚህ ሁሉ መንስኤው ግን ያው ሊቀ ኅሩያን ቀሲስ ዳዊት ነው። እሳቸው አመጡኝ ከጉደር፣ ቤታቸው አኖሩኝ፣ አብረን ኖርን። ብዙ ገጠመኞችም አብረን አሳለፍን። ያው እንትኑ ላይ ተገልጸዋል። ሰዓት ላለመሻማት እዛ ላይ ማየት ይቻላል። እና ብዙ ነገሮችን አሳለፍን። መጀመሪያ ሊቀ ኅሩያን ቀሲስ ዳዊት እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን፣ ከነ ቤተሰብ በልልኝ። ሁለተኛ መጋቢ አዲስ መምህር ባህሩ ተፈራ አሁን ላለሁበት ለአገልግሎቴ ትልቅ አስተዋጽኦ ያደረገ ወንድሜ ነው። ሊቀ ኅሩያን መምህር ባህሩ እግዚአብሔር ያክብርልኝ፣ እድሜና ጤና ይስጥልኝ፣ ህይወትን ኑሮን እግዚአብሔር ይባርክልን እላለሁ። ሌላው እያሱ ያው እያሱን ተናግሬ አልጠግብም። ምርቃቱ ላይ ስትናገር ነበር። ተናግሬ አልጠግብም። እያሱ አባትም ነው ለኔ፣ ወንድምም ነው። ባለቤቱ እጅግ ደግ እናንዬ፣ በጣም ነው መወዳት፣ በጣም ነው ማከብራት። እንግዲህ ያው እግዚአብሔር የሰው ፍቅር ሰጥቶኛል። ብዙ ናቸው እና በአጠቃላይ በያሉ በቦታ ይድረሳቸው። እናንዬና እያስዬ እግዚአብሔር እድሜና ጤና ይስጣችሁ፣ ህይወታችሁን ኑሯችሁን እግዚአብሔር ይባርክላለሁ። አሁን ደግሞ ያው በቅርብ ተዋውቄው እጅግ የምወደው የማከብረው ለእኔ እጅግ ብዙ ዋጋ የሚከፍል ወንድሜ ሚሊዮን ጀማል በኩረ ምዕመናን ሚሊዮን ጀማል፣ እሱም እንግዲህ ደግ ሚስት አለችው። በጣም ደግ ለእኔ በተለይ በጣም የምትጨነቅ የምታስብልኝ፣ ለእኔ የተለየ ቦታ ያላት አበልጄም ነች። ማለት የሁለተኛ ልጄን ክርስትና ያነሳችው እሷ ነች እና በጣም ነው መወዳት። ሰላምዬ፣ ሰላም ታምራት፣ ከውድ ባለቤትሽ ከበኩረ ምዕመናን ሚሊዮን ጀማል ጋር በጣም የከበረ ምስጋናዬን አቀርባለሁ። ይህ መዝሙርም ሙሉ ወጪ የሸፈነልኝ በኩረ ምዕመናን ሚሊዮን ጀማል ነው። በዚህ አጋጣሚ አመሰግናለሁ። ሌላው መዝሙሩ ሲመረቅ ድጋሚ ማመስገን እፈልጋለሁ። ታናሽነቴን ሳይንቁ ኮሚቴ በመሆን ከጎኔ ያልተለዩኝ ስማቸውን ቶሎ ጠራለሁ። ምክንያቱም በጣም ይገባቸዋል። ለእኔ ትልቅ ነገር ነው ያደረጉልኝ። ጊዜያቸውን ሰውተዋል፣ ገንዘባቸውን ሰውተዋል። እንደገና ለእኔ ትልቅ ነገር አድርገዋል። ያው ኮሚቴም ነበረ ሊቀ ኅሩያን ቀሲስ ዳዊት
መምህር አይን ዓለም ተጫነ፣ መምህር ዳዊት ጥበቡ፣ መምህር ዮናስ ነገሶ፣ መምህር ቤዛ ተስፋዬ፣ እንደገና ደግሞ ወንድሜ ታፈሰ ታፈሰ አዲሱ በጣም ወንድሜ ነው። በጣም ወንድሜ ነው፣ ያሳደገኝም ነው። እሱን ዲያቆን ፍቅረ ማርያም፣ እንደገና ደግሞ ሲሳይ አበበ፣ እንደገና ውድና ማረ፣ ያው መጥራት አለብኝ ይቅርታ ጊዜ ብሰዋም፣ ህይወት በደሌ፣ ህይወት ፍቅር ተመኮንን፣ እነዚህ ሌሎችም አሉ። እንደገና ደግሞ ቤቱን የፈቀደልን ጆሲ እና የገብርኤል ፍቅር የሚባል የገብርኤል ማህበር አለ። አጠቃላይ ለነሱ ምስጋናዬን እጅግ አድርጌ አበረክታለሁ። እንደገና ደግሞ እናንተም ጊዜያችሁን እኛ ማመና ስራችን ጊዜያችሁን ሰውታችሁ አስናቀ ታሪኩን፣ ህይወቱን፣ ኑሮን ማሳወቅ አለብን፣ መዝሙሩን መተዋወቅ አለበት ብላችሁ እንደዚህ ባማረ ሁኔታ እዚህ መጥቼ ቃለ መጠየቅ እንድደረግ ስላደረጋችሁ ኢቲ አርትን ከልብ አመሰግናለሁ። አንተና ከመላው ከቤተሰቦች ጋር እጅግ አመሰግናለሁ። መዝሙሮቼን ከቁጥር 1 ጀምሮ እስከ 4 ድረስ ከአሁን በኋላ የሚገኘው በኢቲ አርት ውስጥ ሚዲያ ውስጥ ነው። ሌሎችም አዳዲስ መዝሙሮች አሉ። ከዚህ ከተሰሩት ከ13 መዝሙሮች የተረፉ መዝሙሮች አሉና እነሱንም ከምናይል ጋር ተነጋግረን ወደ እናንተ እናቀርባለን። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በመላ ዓለም ያላችሁ ሁላችሁንም እግዚአብሔር ይጠብቅልን፣ እድሜና ጤና ይስጥልኝ። አመሰግናለሁ። እኛም እናመሰግናለን። ምናልባት ምስጋና ያልደረሳችሁ ያው ከሰዓት አንጻር ምናልባት ስማቸውን ያልጠቀስ ካላችሁ በየቦታው ምስጋናው ይድረሳችሁ። እንግዲህ ውድ ኢቲ አርት ሚዲያ ቤተሰቦች እንግዲህ ከዚህ ከዘማሪ ዲያቆን አስናቀ ደረጀ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። በመጨረሻም ግሩም ድንቅ ነህ የሚለውን ዝማሬ ይዘምርና የዛሬው ፕሮግራማችንን እንቋጫለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እኔ ምን ያህል በንቲ ስለ ሽዋለ ሚኪያስ ተሾመ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር ወደ እናንተ ስናቀርብ ነበር። ቸረን ሰንብት። ጸነቼ መቆሜ ምረት በስቶ ነው፣ መውጣቴ መግባቴ ክንድ ደግፎኝ ነው። አልችልም ያላንተ ሰላም የለኝ እኔ፣ ምን ይኖረኝ ነበር ባትቆም ከጎኔ፣ ምን ይኖረኝ ነበር ባትቆም ከጎኔ። ግሩም ድንቅ ነህ ውለታዬ፣ ልቤን ማረከኝ ስጦታዬ፣ ኤልሻዳይ ነገሥ ጌታ አዶናዬ፣ ክብር ላንተ ይሁን በምድር በሰማይ።
ኤልሻዳይ ነንገስ ጌታ አዶናይ ከበላንተ ይሁን በምድር በሰማይ በብዙ መከራ ኑሮዬን ብገፋ ቆሜያለሁ አልወድቅም ሆነኛል ተስፋ ድንገት ደርሰህልኝ ቤቴን ትሞላለህ የጠላቶቼን ክንድ በድል ትረታለህ የጠላቶቼን ክንድ በድል ትረታለህ ግሩም ድንቅ ነው ውለታዬ ልቤን ማረከኝ ስጦታዬ ኤልሻዳይ ነንገስ ጌታ አዶናዬ ከበላንተ ይሁን በምድር በሰማይ ኤልሻዳይ ነንገስ ጌታ አዶናዬ ከበላንተ ይሁን በምድር በሰማይ ፈልገኝ መጣ ልታድነኝ ወደ ሞቴን ረታየው መቃብሬን ንደ አንድም ነገር የለኝ ራሴ የምለው መላውንነቴ ጌታዬ አንተ ነው መላውንነቴ ጌታዬ አንተ ነው ግሩም ድንቅ ነው ውለታዬ ልቤን ማረከኝ ስጦታዬ ኤልሻዳይ ነንገስ ጌታ አዶናዬ ከበላንተ ይሁን በምድር በሰማይ ኤልሻዳይ ነንገስ ጌታ አዶናዬ ከበላንተ ይሁን በምድር በሰማይ ስለ ክብር ልቀኝ ለስም ልዘምር እስከ ሞት ታዘዘ ለኔ ካለው ፍቅር ቀንበሬን አቅልሎ ቀና ቀን አድርጎኛል አትሞኝ በደሙ በሕይወት ጽፎኛል አትሞኝ በደሙ በሕይወት ጽፎኛል ግሩም ድንቅ ነው ውለታዬ ልቤን ማረከኝ ስጦታዬ ኤልሻዳይ ነንገስ ጌታ አዶናዬ ከበላንተ ይሁን በምድር በሰማይ ኤልሻዳይ ነንገስ ጌታ አዶናዬ ከበላንተ ይሁን በምድር በሰማይ